سلام تنست لنجي يوتيوب قاعدينيو تشي عندما نالاتشو سبسكرايب لايك بمارك عبراتشو مبيت سبهنو بطعما ما سكنا لو سلام التايو عندما تايوت الزيقا كرئيسو عندما تايوت عندي تارغن بجي متاتب ببيتاتشو نستن نستمراتشو عالنو سبيشالي دماغون يتمرتي ساعتنو تمرتي كميراتشو بفيت بدن بجنزابيلو نوراتشو يقبال ለዛ ነው ይሄንን ወዲጄላችሁ የመጣሁት ተከታተሉኝ እዚህ ጋር አሁን በቦል ውስጥ ውሃ አዘጋጅቻለሁ በጎን ደግሞ ቆንዶ በርበሬ ተፈጫለኝ ወይም ደግሞ ብላክ ፔፐር የቀሰማ ሳሙና ፈሳሹን አዘጋጅቻለሁ የእጅ ሳሙናን ፈሳሹ መሆን ይችላል እንደምታዩት ደግሞ እዚህ ጋር አሁን ብላክ ፔፐሩን ወደ ቦሉ ገልብጦታል ሲገለብጠው እንደ ጀርም ነው ብለው እንዲያስቡ ስለፈለኩ አሁን እጃቸውን ሲነኩት ምን ያክል እጃቸው ላይ ዞ እንዳለ እዩት በጣም ይዟል ቆሽሽዋል እዩት እንዴት እንደቆሸሸ አሁን ደግሞ እጃቸውን በሳሙና መታጠብ እንዴት እንዳለባቸው ደግሞ እንዲያቁ እንደዛው እንዳሉ ሳሙና ውስጥ ከተቱታል እጃቸውን ከከተቱት በኋላ እዩት ጀርሙ ላይ ሳሙና አለው ማለት ነው ካልታጠቡት አይነጻ ስለዚህ አሁን ውሃ ውስጥ ከተቱታል ውሃ ውስጥ እንዴት አርገው እንደሚያነጻ እንዲያዩት ማለት ነው ሳሙና ያልነካቡታ ላይ ግን እንዳለ በቃ ብላክ ፔፐሩን ይዘዋል እንደምታዩት በደንብ ግን ሳሙና ያለው ቦታ ላይ ግን በደንብ አድርጎ ያጸዳላቸዋል ማለት ነው አሁን በደንብ አርገው ሲታጠቡት ውሃውንም እንደምታዩት ወደ ታች ዘቅጧል ማለት ነው ጀርሞች እንዴት አርገው እጃችንን በሳሙና ስንታጠበው እንዴት አድርገው ወደ ታች እንደሚሄድ ወደ ውሃው ጋር ለማሳየት ነው እዩት እዚህ ጋር ተመልሰው የሞካከሩት ነው በደንብ አድርገው እጃቸውን በተለያየ መንገድ የሞከሩት ነው እዩት በደንብ ጸርቷል ሞክሩት ትወዱታላችሁ ትምህርት ቤት ከመሄዳቸው በፊት እንደዚህ አይመሯቸው ለሚቀመጥ ነገር መሞከር እንችላለን ስለተከታተላችሁኝ አመሰግናለሁ አዲስ ነኝ አበረታቱኝ